ሰላም የኢትዮጵያ ኮምፒውተር ሳይንስ ክለብ ባልደረባዎች፣ እንግዲህ ቱቶሪያላችንን በመቀጠል ሪሳይክለር ቪዋችንን ከማዘጋጀታችን በፊት አንድ ማስተካከል ያለብን ነገር አለ። እዚህ ጋር እንደምታዩት ቱል ባር አለን። ይህ አክሽን ቱል ባር ነው። ይህንን የምልበት ምክንያት ምንድን ነው? አፕሊኬሽናችንን ራን ብናደርገው አሁን ለምሳሌ አሁን ራን ባደርገው እንደምታዩት ስፕላሽ ስክሪኑ ሲጀምር ይህንን ቱል ባር እናየዋለን። ይህን ቱል ባር ማየት ካልፈለግን ሪሙቭ ማድረግ እንችላለን። ስለዚህ ይህን ለማድረግ ወደ ቫሊዩ የሚለው ፎልደር ላይ እንሄድና ስታይል የሚለውን ክሊክ እናደርጋለን። ከዛ ኖ አክሽን ባር እንበልና አፕሊኬሽኑን ራን እናርገው እና እኔ እንግዲህ እንደምታዩት ምንም ቱል ባር አይታይም። አፕሊኬሽኑም ሲጀምር ምንም ቱልባር አይታይም። እኛ የምንፈልገው ስፕላሽ ስክሪኑ ምንም ቱልባር እንዳያሳይ ነው፣ ግን ሜን አክቲቪቲው ቱልባር እንዲያሳይ እንፈልጋለን። ስለዚህ ይህን ለማድረግ ሜን አክቲቪቲው ላይ ቱልባር እንጨምርበታለን። ስለዚህ ለዚህ ወደ ሜን አክቲቪቲ እንሄድና እዚህ ጋር መጣና ቱልባር ሚል ኮንትሮለር ሰርች እናደርጋለን። እዚህ ጋር እንደምታዩት ማለት ነው። እዚህ ላይ ድሮፕ እናርገው፣ ኮንስትሬንት እናርገው፣ እነዚህን ማርጂኖች እናጥፋ። ከዛ በኋላ ዊድዙን ማች ፓረንት እንዲያደርግ እናርገው። ከዛ ሀይቱን ደግሞ ራፕ ኮንተንት። ከዛ በኋላ እንደምታዩት እዚህ ጋር ኮንስትሬንት ሌያውት አለን። ያ ኮንስትሬንት ሌያውት ኮንስትሬንት የተደረገው ከአፕሊኬሽኑ በላይ ነው። ስለዚህ ይሄ ቱል ባር ኮንስትሬንት ሌያውቱ ከአፕሊኬሽኑ ከቱል ባሩ በታች እንዲሆን ቶፕ ኦፍ የሚለውን ፓረንት የሚለውን ወደ ቱል ባር እንቀይረው እና ይሄ ተስተካክሏል። አሁን ቱል ባር አለን። እንግዲህ አሁን ከነገና ራን ብናደርገው እና አፕሊኬሽናችን ብናይ እንግዲህ እንደምታዩት ቱል ባር አይታይም እዚህ፣ ግን አፕሊኬሽኑ ጨርሶ ሲመለስ ቱል ባር አለን። ግን አሁን ቴክስቱ አይታየንም። ቴክስቱን ማየት ከፈለግን ደግሞ ቴክስቱን መኖርም ስላለበት እዛ ላይ ወደ ሜን አክቲቪቲ እንሄድና ሜን አክቲቪቲ ላይ ለቱል ባር ሬፈረንስ እንፈልግለታለን። ስም ሰጥተነዋል ለቱል ባሩ። የሰጠነው ስም ቱል ባር ነው። ስለዚህ እዚህ ጋር እንመጣና ሬፈረንስ እንፈልግለት። ከዛ በኋላ ሬፈረንስ ካገኘንለት በኋላ የአፕሊኬሽኑ ቱልባር እንዲሆን ሴት ሰፖርት አክሽን ቱልባር ይሁን ብለን እንደዚህ እንጠራዋለን። ይህን ካረግን በኋላ እዚህ ጋር ትንሽ ኤረር ይታያል። ይህ ኤረር የሚመጣው ኢምፖርት የተደረገው ክላስ ትክክለኛው ክላስ አይደለም፣ የv7 መሆን አለበት። ለዛ ነው። ስለዚህ v7 ዳት ዊድጀትስ ቱል ባር እንለዋለን። ይህ ሰፖርት መሆን አለበት። አሁን ኢምፖርት ተደርጓል። ኤረሩ ይጠፋል። ራን እናርገው። እንግዲህ እንደምታዩት ስፕላሽ ስክሪኑ መጥቷል። ስፕላሽ ስክሪኑ ምንም ቱልባር የለውም፣ ግን አፕሊኬሽናችን ቱልባር አለው። ግን ዜና የሚለውም
ቴክስት ይታያል ግን ከለሩ ልክ አይደለም። ያንን ለማስተካከል ወደ ሜን አክቲቪቲ እንመጣና ቱል ባር ላይ አንዳንድ አትሪቢዩቶች እንጨምራለን። ለምሳሌ ዊድዙ 0 ነው፣ የሃይቱ ራፕ ኮንተንት ሆኗል፣ ከለር ፕራይመሪ፣ አክሽን ባር ቲም እና አክሽን ባር ሳይዙ ተስተካክሏል፣ ሚኒመም ሳይዝ የሚወስደው። ከዛ እዚህ ጋር የቴክስት ከለሩን ቀይረዋለን። ቴክስት ከለር የሚወስደው አንድሮይድ አትሪቢዩት ባክግራውንድ ይሁን። ይህን ካስተካከለን በኋላ ራን ብናደርገው አሁን ኖ ቱል ባር ኦኬ። አሁን የቴክስቱ ከለር ተስተካክሏል፣ ነጭ ሆኗል። እና በሚቀጥለው ቱቶሪያላችን ደግሞ እንዴት አድርገን ሪሳይክለር ቪዋችንን እንደምንጠቀም ወይም እንደምናዘጋጅ እናያለን።